الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته ود يا بصيرة تيوب ተከታታዮች እንደተለመደው ዛሬ ደግሞ አሪፍ የሆነ አፕሊኬሽን ይዘንላችሁ መተናል። እንደምትወዱት ተስፋ እናደርጋለን። እንደተለመደው የዩቲዩብ ቻናላችንን ሰብስክራይብ በማድረግ ለሌሎችም ደግሞ ይህንን በማጋራት የአጅር ተካፋይ እንድትሆኑ በቅድሚያ መልእክት ማስተላለፍ ፈልጋለሁ። ዛሬ ይዘንላችሁ የመጣነው አፕሊኬሽን ሂስኑል ሙስሊም አምሃሪክ የሚል ነው። ፕላይ ስቶር ላይ ሂስኑል ሙስሊም እንግሊዝና አምሃሪክ ወይም ደግሞ በአረበኛም አለ። በአማርኛው የሚለውን የትኛይቱን አይነት ሎጎ ከፕላይ ስቶር እናወርዳትና ስንከፍተው ሂስኑል ሙስሊም በአማርኛ የሚለውን ያመጣልናል ማለት ነው። ሂስኑል ሙስሊም አብዛኛው ሁላችንም እንደምናውቀው ሙሉ ለሙሉ ከሚያወራው ስለ ዚክር ምን በእያንዳንዱ ወቅት ላይ በእያንዳንዱ ሁኔታ ላይ ምን አይነት ዚክር ማለት እንዳለብን የሚናገር መጽሐፍ እንደሆነ እናውቃለን። ያን መጽሐፍ በአፕሊኬሽን ቢላል አፕ አዘጋጅቶ አቅርቧል። ያንን ደግሞ እኛ ወደ እናንተ እያስተላለፍን ነው። ሂስኑል ሙስሊም አፕሊኬሽን ከአንደኛው ጀምሮ እስከ 135 የሚሆኑ ዚክሮችን በውስጡ ይዟል። የመጀመሪያው እንደምንመለከተው ከእንቅልፍ ሲነቃ የሚደረግ ዱዓ ብሎ ይጀምራል። ከዚህ ጀምሮ እያንዳንዱን ውስጡን ስንነካው ለምሳሌ አሁን ስንነካው ከእንቅልፍ ሲነቃ የሚባል ዱዓ አለ። እሱ ምንድነው? አሁን ለምሳሌ የመጀመሪያው አልሐምዱሊላሂ الذي احيانا بعدما اماتنا واليه النشور ከታች ላይ እንዴት መነበብ እንዳለበት በአማርኛ ያስቀምጥልናል። አማርኛ ትርጉም ብሎ ደግሞ አሁን ያነበብነው ምን ማለት እንደሆነ ይነግረናል። ሌላ ይህ አፕሊኬሽን ለየት የሚያደርገው ከሌሎች ሂስኑል ሙስሊም አማርኛ ከሚሉ አፕሊኬሽኖች ለየት የሚያደርገው ምንድነው? እዚች ጋር የፕላይ ምልክት አለች አረበኛው አካባቢ ላይ። እዚች ላይ ስንነካት ይህንን በድምጽ አረበኛውን ምስቲ ምንድነው የሚለው ማንበብ ካልቻለን አረበኛውን ስንነካው ለምሳሌ ይሄንን ይህንን አፕሊኬሽን አሁን እንዳልኳችሁ ለየት የሚያደርገው እንደዚህ በድምጽ የተዘጋጀ የአፕሊኬሽን ድምጽ ስላለው የዚክሮቹ ድምጽ ስላለው በጣም የሚወደድ አፕሊኬሽን ነው ማለት ነው። እንደምታዩት ከአንደኛው ጀምሮ ከእንቅልፍ ሲነቃ የሚባል አሁን ያየነው አለ፣ ልብስ አለ፣ አዲስ ልብስ ሲለበስ፣ ወደ ሽንት ቤት ሲገባ፣ ከሽንት ቤት ሲወጣ የሚባል፣ ከዑዱ በፊት ምን ማለት እንዳለብን፣ ከዑዱ በኋላ እነዚህን ሁሉ እየነገረን እኛ ደግሞ አብዛኛውን ጊዜ የምንጠቀማቸው ወይም ደግሞ መጠቀም ያለንበት ምንድነው ከጧትና የማታ ዚክሮችና ከመኝታ በፊት የሚባሉ ዚክሮችን ብዙ ጊዜ አዘውትረን ስለምንጠቀማቸው እነዚህን እያንዳንዱ ቦታ ላይ የፈለግነውን ስንነካው ዚክሮችን ይልልናል ማለት ነው። ዚክር ነብያችን ሰለላሁ ዐለይሂ ወሰለም እንዳሉት ትልቅ የሆነ አጅር ያለው አላህ Subhanahu Wa Ta'ala ማስታወስ ባረገልን ሁሉ አላህን ማመስገን ጧትና ማታ ላይ የሚደረጉ ዚክሮች አብዛኞቹ አላህ Subhanahu Wa Ta'ala ማመስገን ነው። ቀንን በሰላም እንዲያውለን ሌሊቱን ደግሞ በሰላም እንዲያሳድረን የምናደርጋቸው ዱዓዎች አሉ። አላህን እናመሰግንበታለን። እነዛ አላህን የሚያስታውሱ ሰዎች ሰበቀል ሙፈሪዱን እንዳሉት ነብያችን አላህን የሚያስታውሱ ሰዎች ቀደሙ ሲባል እነማን ናቸው ብለው ሰሃቦች ሲጠይቁ አዘኪሩን አላህ ከቲራን ወዘኪራትን ያሉት ነብያችን እነዛ አላህን በብዛት የሚያወሱ ናቸው። በተገኘው አጋጣሚ ለምሳሌ ዑዱ ስናደርግ ቢስሚላህ ስንጨርስ አሽሀዱ አን ላ ኢላሀ ኢለላህ ወህደሁ ላ ሸሪከ ለሁ ብለን የምንለው ዚክር አላሁመ ጀዐልኒ ሚነ ተዋቢን ወጀዐልኒ ሚነ
من المتطهرين ብለን እነዚህ በእያንዳንዱ ሁኔታ ልብስ ስንለብስ ልብስ ስናወልቅ ሽንት ቤት ስንገባ ስንወጣ የሚባሉ እያንዳንዱ ዚክሮች ስንል እነዚህ ናቸው አላህ Subhanahu Wa Ta'ala በብዛት የሚያወሱ በእያንዳንዱ በተገኘው አጋጣሚ አላህን የሚያወሱ ማለት ነው እነዚህ ሁሉ የተገኙት ደግሞ ከቁርአንና ከሐዲስ ስለሆነ የአላህን ማውሳት በጣም የተወደደና አላህ ዘንድ የተከበረ ስራ ነው ማለት ነው አላህም ቁርአን ላይ ሲናገር ሌሎችን ስራዎች الصائمين والصائمات ብሎ እያንዳንዱን የሙስሊም ሴቶች ሰጋጆች የሙስሊም ወንድ ሰጋጆች ሙስሊም ጿሚ ወንዶች ሙስሊም ጿሚ ሴቶች ካለ በኋላ መጨረሻ ላይ ግን ያስቀመጠው ስለዚህ ዚክር ሲናገር እነዛ አላህን በብዛት የሚያወሱ ይላል ብዛት ነው መስፈርቱ ዚክር ላይ ሲባል ዚክር የሚያደርጉ ወንዶችና ዚክር የሚያደርጉ ሴቶች አይደለም እነዛ ዚክርን የሚያበዙ ወንዶችና የሚያበዙ ሴቶች ተብሎ ዚክር ላይ በጣም በብዛት ነው የሚፈልገውና አላህን ማመስገን አላህን ማላቅ አላህን ከመጥፎ ነገር ሁሉ ማጥራት ይሄ እነዚህን የመሰሉ ዚክሮችን ማብዛት በጣም የተወደደና አላህ Subhanahu Wa Ta'ala ዘንድ ትልቅ አጅር የሚያስገኝ ነውና በየተገኘው አጋጣሚ በእያንዳንዱ አዛን ከተባለ በኋላ የሚደረጉ ዱዓዎች አሉ እያንዳንዱ ዱዓዎች ላይ በፍርሃት ሰዓት የምናደርጋቸው በጭንቀት ጊዜ የምናደርጋቸው በትካዜ ሰዓት የሚደረጉ ዱዓዎች በሙሉ እዚህ ሒስኑል ሙስሊም ላይ ይገኛሉ የዊትር ቁኑት ላይ ስንሆን ለምሳሌ ለይል ተነስተን ስንሰግድ ምን አይነት ዱዓ ነው ማድረግ ያለብን እሱም እዚህ ቦታ ላይ አለ እሱን ስንነካው ለምሳሌ መጀመሪያውን ብናዳምጥ اللهم اهدني فيمن هديت وعافني فيمن عافيت وتولني فيمن توليت وبارك لي فيما أعطيت وقني شر ما قضيت فإنك تقضي ولا يقضى عليك إنه لا يذل من واليت لا يعز من عاديت تباركت ربنا وتعاليت ይህንን አማርኛውም ከስር ትርጉም አለና ምን እንደሆነ አላህ ሆይ ሌሎች እንዳቀናቸው እኔንም አቅናኝ ብሎ አማርኛውንም ያስቀምጠዋል ማለት ነው ይሄንን አወቀን እያንዳንዱን ዚክሮችን ስላይ እንረዳለን ቀደም እንዳልኳችሁ በፍርሃት ጊዜ በትካዜ ጊዜ ሐዘን ሲገጥመን የሚደረጉ ዱዓዎች በሙሉ እዛ አፕሊኬሽኖች ውስጥ ተካተዋል እና እነዚህን ዱዓዎችን ያለን ዚክሮችን ያበዛን አላህን እንጠይቃለን አላህንም እናጠራበታለን ማለት ነው ይሄን አፕሊኬሽን ይሄን ይመስላል ፕሌይ ስቶር ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ እኛም ደግሞ ዲስክሪፕሽን ቦክስ ላይና የመጀመሪያው ኮሜንት ላይ ሊንኩን እናስቀምጥላችኋለን እሱን ሊንክ ውስጥ ተጫኑ ቀጥታ ዳውንሎድ ማድረግ እንድትችሉ ማለት ነው ሒስኑል ሙስሊም ዛሬ ይዘንላችሁ የቀረብነው ይሄን ይመስላል በተጨማሪ ደግሞ አንድ አፕሊኬሽን እናስተዋውቃችሁና እንለያያለን ማለት ነው ይሄኛው አፕሊኬሽን ደግሞ ጀናባ አስተጣጠብ ለሴቶች የሚል አፕሊኬሽን ነው በጣም አጠር ያለችና በጣም ትንሽ የሆነች አፕሊኬሽን ናት እሱ አፕሊኬሽን ገና ስንገባ አማሪክ እና እንግሊዘኛ ያስመርጠናል አማርኛ የሚለውን አማርኛ ቋንቋችን ከፍተዋለን ማለት ነው አራት የሆኑ ኦፕሽኖች አሉት እነዚህ ኦፕሽኖች የመጀመሪያው ስለ ጀናባ የሚናገር ነው ጀናባ ማለት ምን ማለት ነው የንጽህና ማለት ምን ማለት ነው የማን ግማሽ ነው ብሎ ይጀምራልና ይህን ካስተማረን በኋላ ስለ ጀናባ ምንነት ካስተማሩ የጀናባ ትጥበት መቼ የሚል ደግሞ ሌላ ኦፕሽን አለ ማለት ነው እሱን ከከፈተን በኋላ የተወጠበታ መፍሰስ እነዚህ የመሰሰሉ ከሐዲሶች እያጣቀሰ ያስተምራል ማለት ነው ሌላው ሶስተኛው የጀናባ አስተጣጠብ እንዴት እንደሆነ አብዛኞቻችን ላናቅ እንችላለን ዝም ብለው ውሃ ፈሰል ልንወጣ እንችላለን እንዴት መታጠብ እንዳለበት እዚህ ጋር ያስተምረናል አራተኛው ላይ ደግሞ ግዴታ የሆኑ ሶስት ነገሮች ይላል ለምሳሌ ስንታጠብ መነየት ይኖርብናል ያ ማድረግ ይኖርብናል ሁለተኛ ቆሻሻ ከአካላችን ማላቀቅ ይኖርብናል እነዚህን የመሳሰሉ ትምህርቶች እዛ አፕሊኬሽን ላይ እናገኘዋለን ሌላው እነዚህን ከተማርን በኋላ ለኛው ምን ያህል ነው ዕውቀታችን የሚል ስለ ጀናባ 10 ጥያቄዎች የሚል አለ እሱን ስንነካው ደግሞ 10ንም ጥያቄ ያመጣልናል በሱ ምን ያህል ዕውቀት እንዳገኘን በዛ አፕሊኬሽን ትምህርት ያስተምርናል ማለት ነው ለዛሬ ይዘንላችሁ የቀረብነው አፕሊኬሽኖች እነዚህ ይመስላሉ እንደምትወዱት ተስፋ እናደርጋለን ከወደዳችሁት ላይክ እና ሰብስክራይብ በማድረግ የቻናላችን አጋር እንድትሆኑ
በዚሁ መልእክታችን እናስተላልፋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።